أرست زينم عندشي أرات متو أربارات تنعيد على دهارة فعال يتكبرنا وزب مسلمو بالون سيكبر يتشجر وزي قوشن بمردات موندال بات يادي سابا سلم الناقود داوي تقلاي مكربية صلب شيخ سلطان إبا ناساس قوال እንደዚሁ በውጪም የኢድ አላዳ አረፋ በዓል በተለያዩ ሀገራት እየተከበረ ነው። እንደምን አመሻችኋል? ይህ የኢትዮጵያ ቴሌቪዥን ነው። የምሽቱን የሁለት ሰዓት ዜና ይዘን ቀርበናል። ለመላው የእስልምና እምነት ተከታዮች እንኳን ለ1444ኛው የኢድ አላዳሃ አረፋ በዓል በሰላም አደረሳችሁ። ተመስገን በየነ ነኝ። አብዛኛውን የዜና ወጃችንን የሚዘው የበዓሉ ላይ ያተኮሩ ርዕሰ ጉዳዮች ላይ ነው። ህዝበ ሙስሊሙ የኢድ አላዳ አረፋ በዓልን ሲያከብር የተቸገሩ ዜጎችን በመርዳት መሆን እንዳለበት የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ሼክ ስልጣን ኢባ አሳሰቡ። 1444ኛው የኢድ አላዳ አረፋ በዓል በአዲስ አበባ ስቴዲየም ሲከበር ነው ይህን መልእክት ያስተላለፉት። ተስፋዬ ለሚሳን የተከታተለው። አላሁ አክበር። በእስልምና እምነት ተከታዮች ዘንድ በድምቀት የሚከበረውና የእርድ በዓል በመባል የሚታወቀው የኢድ አላዳ አረፋ በዓል በአዲስ አበባ ስታዲየም ተከብሯል። 1444ኛው ዓመተ ሂጅራ ኢድ አላዳ አረፋ በዓል በተለያዩ ሃይማኖታዊ ስርዓቶች ሲከበር በርካታ የእምነቱ ተከታዮች ታድመዋል። صراط الذين أنعمت عليهم غير المغضوب عليهم ولا አንድ ሰው ለብቻ ቢኖር ደስታ የለውም። አብሮ ሲኖር ነው፣ አብሮ ሲበላ፣ አብሮ ሲጠጣ፣ አብሮ ሲታገዝ ሲሆን ነው። ኢድ አልአድሃ ማለት ደግሞ ዒድ ተሰግዶ ከዛ በኋላ እርድ የሚከናወንበት ዒድ ማለት ነው። ይሄ ዒርድ የሚታረደው ከነቢዩላህ ኢብራሂም አለይሂ ሰላቱ ወሰላም ልጃቸውን ፊዳ ለማድረግ አላህን ትእዛዝ ተቀብሎ ልጃቸውን ፍቃደኛ ሆኖ የአላህን ትእዛዝ ለመፈጸም ልጃቸውን ለማረድ ባመጡበት ከብሽ አላህ ስብሓነ ወተዓላ አውርዶላቸው በዛ ፊዳ ተደርጓል። ከዛ ነው የተያዘው እና ይህንን ከዒዳችን ከሰገን በኋላ ወደ ቤታችን ተመልሰን እርድ ነው የምናከናውነው። ህዝበ ሙስሊሙ በዓሉን ሲያከብር የተቸገሩ ዜጎችን በመርዳት መሆን እንዳለበትም ማሳስበዋል። እስ በርሳችን መረዳዳት፣ መተባበር፣ መተጋገዝ እና ለሌለው መስጠት ማልበስ፣ ይሄ ዲናችን የሚያዘን ነው። አላህ እስልምና የሚያዘን ግዴታ ነው። የአረፋ በዓል የመታዘዝ የመደጋገፍና የእዝነት በዓል ነው ያሉት የበዓሉ ታዳሚዎች በዚህ ትእዛዝ መሰረትም የአረፋ በዓል እንደሚያከብሩ ተናግረዋል። አንዳንድ ሰው አላህ የወፈቀው አላህ ያገራለት ሰው ልብስ ሲገዛ ራሱ አካባቢ ላይ ያሉ ወላጆቻቸውን በሞት ለተነጠቁ ህፃናት አባታችን የለም ብለው ሀዘንና ትካዜ ውስጣቸውን እንዳይጎዳቸው ለማድረግ እጥፍ እያደረጉ የሚገዙ ጥሩ ጥሩ ወንድሞችና እህቶች አሉ። በሌላ መንገድ ደግሞ እርድ ሲታረድ አንድ ሰው ካረደ በኋላ ለሶስት ቢከፍለው ጥሩ ነው። አንደኛውን ለቤተሰቡ፣ ሁለተኛውን እጅ ደግሞ አዘጋጅቶ እንግዳን ጠርቶ ማብላት፣ ሶስተኛውን ደግሞ ለሚፈልጉ ሰዎች ማካፈልና መስጠት። ስለዚህ በዓሉ በዚህ መልኩ መከበር መቻል አለበት ብያምናለሁ። 1444ኛው ዓመተ ሂጅራ ኢድ አላዳ አረፋ በዓል በመላ ኢትዮጵያ በተለያዩ ሃይማኖታዊ ስርዓቶች ተከብሯል። የዛሬውን የኢድ አላዳ አረፋ በዓል በካሜራችን ያስቀረነውን ምስል አሁን እንከታተል። የኢድ አላዳ አረፋ በዓል በሶላትና በሌሎች ሃይማኖታዊ ስነ ስርዓቶች በሐዋሳም ተከብሯል። በስነ ስርዓቱ ላይ የተገኙት የሲዳማ ክልል እስልምና ጉዳዮች ምክር ቤት ዋና ጸሐፊ ሻምበል ታደሰ ታዬ ህዝበ ሙስሊሙ በዓሉን ሲያከብር ማህበራዊ አንድነትን የሚያጠናክሩ በጎ ተግባራትን በመፈጸም መሆን እንዳለበት ተናግረዋል። በአረፋ በዓል ቀን ከምንፈጽማቸው ተግባራቶች አንዱ ኡዱያ ወይም እርድ ሲሆን መስዋዕት ከመሆነው እንስሳ ወይም ከብት አንድ ሶስተኛውን ለቤተሰብ፣ አንድ ሶስተኛውን ለምስኪኖች፣ አንድ ሶስተኛው ደግሞ ለጎረቤት ማካፈል ይኖርብናል።
የእስላማዊ ስርዓት ማህበራዊ መተሳሰብን በጉሊ ከማሳየቱን በተጨማሪ ምስኪኖች በበዓሉ ደስ ብሏቸው እንዲውሉና በሰው ልጆች መካከል መቀራረብና መረዳዳት እንዲያጎለብት ይረዳናል። ሚካኤል ገዙ እንደዘገበው ሙስሊሙ ማህበረሰብ ፈጣሪውን ሲለምን ለሀገረ ሰላምና እድገት የራሱን አስተዋጽኦ እያበረከተ መሆን ይኖርበታል ሲሉም ዋና ጸሐፊው መልእክታቸውን አስተላልፈዋል። እኛ ሙስሊሞች ይህን በዓል ስናከብር ከምን ጊዜውም በላይ ስለ ሀገራችን ሰላም፣ ስለ ህዝቦቻችን አንድነት፣ ፍቅርና መተሳሰብ እንዲሁም በሀገራችን የመጣብን የኑሮ ውድነት እንዲቀርፍልን ለአላህ ቅድሚያ ሰጥተን ጸሎት ወይም ዱዓ ማድረግ አለብን። በዚሁ በሐዋሳው የበዓል አከባበር ላይ የታደሙ የእምነቱ ተከታዮች ህዝበ ሙስሊሙ በዓሉን ሲያከብር የእምነቱ አስተምሮን መሰረት በማድረግ በመደጋገፍና በመረዳዳት ሊሆን እንደሚገባ ለኢቲቪ ተናግረዋል። አስተያየቱን ያሰባሰበው ሚካኤል ገዙ ነው። ሳምንቱ ሙሉ ክርስቲያኖችም የሌላ እምነት ተከታዮችም በጽዳት ላይ ይገኙ ነበረ። ሁሉም ሙስሊሙም ክርስቲያኑም አድተው ነው ዛሬ እዚህ ልንሰግድ እንትን ያልነው። ዛሬ የመታዘዝ ቀን ማለት ነው። ነብዩላህ ኢብራሂም አለይሂ ሰላም ያው ልጃቸው ለአባቱ እንደታዘዘ እኛም ደግሞ በትእዛዝ በስረቱ ላይ ትእዛዙ ላይ ማክበር አለብን ማለት ነው። እምነት አላቸው ሰዎች አክብሩላችሁ አንዱ ነው በአመለካከት በአናኖር በባህላቸው አንዱ ሁኑ ይላል አላህ ሱብሃነሁ ወተዓላ ከሪም። የእነሱን እምነት ስታከብሩ እነሱም የእናንተን እምነት ያከብራሉ ይጠብቃሉ። እርስ በርስ መከባበርን አላህ ሱብሃነሁ ወተዓላ ከሪም ያዘናል ማለት ነው። እኛ ጋር ቤት ብትመጣ በዓል ምንድን ነው? ጎረቤቶች ይመጣሉ፣ ይታረዳል፣ እነሱም ይሰራል። በጋራ አንድ ላይ ሆነን በዓል የምናከብረው እና ሙስሊሙም አለ ክርስቲያኑም ወገኖች አሉ፣ በበዓል አንድ ላይ ነው የምናከብረው። የዱንያ ነገር ሆኖ ከአገር ቤት ለወጣ ወዳጅ ዘመድ የኢድ ሰሞን ይለያል፣ ናፍቆት ትዝታው ይበረታል። የኢድ ዝግጅት ድምቀቱ ዚያራ፣ ፍቅር መጋራቱ፣ መስጠት ማካፈል፣ አለው አብሽር መርሃባ መባባሉ፣ ሙሃባው ትዝ ይላል። እርሶም የበረካውን መንገድ ይዘው በኢድ አልአድሃ አረፋ ወዳጅ ዘመድ ለመጠየቅ ከውጭ አገር ገንዘብ ሲልኩ ያለምንም የመላኪያ ክፍያ በኢትዮ ዳይሬክት ይላኩ። ኢትዮ ዳይሬክት የኢትዮጵያ ንግድ ባንክ ያቀረበው ከውጭ አገር ገንዘብ መላኪያ የሞባይል መተግበሪያ ወደ ተቀባዩ የባንካችን ሂሳብ ቁጥር በቀጥታ ገንዘብ ገቢ ማድረግ ያስችላል። እንዲሁም ባንኩ አዲስ ያቀረበውን የውጭ ሐዋላ ቁጠባ ሂሳብ በመክፈት ከውጭ አገር የሚላክሎትን አሊያም በእጅ ያሎትን የውጭ አገር ገንዘብ መንዝረው ሲያስቀምጡ የአየር ሰዓት ስጦታና ለውጭ አገር ጉዞ የውጭ ምንዛሪ ቅድሚያን ጨምሮ ልዩ ልዩ ጥቅሞችን ያገኛሉ። በሙሃባና ደስታ የደመቀ ኢድ ይሁንሉ። ኢድ ሙባረክ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። ህዝበ ሙስሊሙ የኢድ አልአድሃ አረፋን በዓል ሲያከብር ያለ ልዩነት በመረዳዳትና በመተጋገዝ አብሮነቱን ሊያጠናክር እንደሚገባ የእስልምና አስተምሮት መምህሩ ሼህ መሐመድ ኢብራሂም ተናገሩ። ከበዓሉ በኋላም ይህ ባህላዊ የተቸገሩትን የመርዳት መስተጋብር መቀጠል እንዳለበትም ነው የጠቆሙት። ሰናይት ሰይፉ። አላሁ አክበር። የኢድ አልአድሃ አረፋ በዓል ማህበራዊ መስተጋብር ያለው ባህል እንደመሆኑ ህዝበ ሙስሊሙ በዘርና በሃይማኖት ሳይከፋፈል ያለው የሌለውን በማገዝ ማክበር ይገባል ሲሉ የእስልምና አስተምሮት መምህር የሆኑት ሼህ መሐመድ ኢብራሂም ተናግረዋል። በማህበራዊ ኑሮ ማለት ነው። ያለንን በማካፈል በመተዛዘን በመደጋገፍ በመተቃቀፍ እኖራለን ማለት ነው። ያ ማለት እንግዲህ እምነቴን እመንልኝ ማለት አይደለም። በማያምንበት ነገር ማስገደድ አይደለም። በእኛም በኩል እንደዚሁ ይሄ በአንድ ቀን ብቻ ሰው ምንጊዜም የሚፈለግ ነገር ነው። አላህም ፈጣሪም የሚወደው ነገር ነው። ሙስሊም ባይሆንም ጉርብትና ሀቅ አለው። እሱ ተርቦ ጦም ማደር ተምነታችን አኳያ ማለት ነው። ለአንድ ቀን ብቻ ሆን ለዘላለም ለሁሉ ጊዜ ህዝበ ሙስሊሙ የኢድ አልአድሃ አረፋ በዓልን ሲያከብር በበዓሉ ዕለት የሚያደርገውን ማህበራዊ መስተጋብር እንደ ሀገር አብሮነትን በማሳደግ ከበዓሉ በኋላም አጠናክሮ መቀጠል አለበት ሲሉ ሼህ መሐመድ ኢብራሂም አክለው ገልጸዋል። እንደ እምነትም ብቻ ሳይሆን እንደ ሰዋዊነትም ሰው ሲባል በአራት ይከፈላሉ። ወንድማማች ናቸው። የአዳምና የሀዋ ልጆች ናቸው። አንዱኛው አኸነሰብ
النات ونمي أبات ليج ونديم بالان هلا تنياو دمو أخل إسلام يهاي معروف ونديمه منهم هون بهرو منهم هون منهم يأمنات ونديمه سوا تنياو أخل وات وني بالان أمنات منهم هون من بهرو منهم هون من ياجر ليج بال ياجر ليج ونديم بالان أراد تنياو دمو أخل إنسان بالان سوا بمهون كيت منتا كيت منتا سو بمهونو وندمنو عندو غربيت عند هاجر تكبابرو ممن منور باندي كان باند ببحال بتشا قنا يدلم بمنات بتشا قنا يدلم من غزيم بون تكبابرن تريغاغفن نورالن 1444 ዓመተ ሂጅራ የኢድ አል አድሃ አረፋ በዓል በመላው የእስልምና እምነት ተከታዮች ዘንድ በተለያዩ ሃይማኖታዊ ስነ ስርዓት ተከብሯል አላሁ አክበር يا سومالي كلن رسا مستدادر مصطفي محمد هزب مسلمو يأيد على دهارة فابالن عبرو بماسال لفرقاد لزمنات يقول لبتون مهابراي مستقابر يبلت ماتناكر اندال لبت عملكتون عند شيارت متو عربارات تنيو يأيد على دهارة فابال بجيك جيك استيديم يمنتو عباتو چنا بزات يالاتشو يمنتو تكتوش بتقنيو بت بزاريولت بسولاتنا بتكبر بدمك تكبروال بزيو ملك تاتشو هزب مسلمو يأيد على دهارة فابالن سياكبر سلامون بمتبقنا عندنتون بمياتناكرو تقبر አራት መሆን እንዳለበትም ተናግሯል በክሉ በህዝቡ ዘንድ ለዘመናት የዳበረውን ተቻችሎና ተከባብሮ በሰላም አብሮ የመኖር ባህሉን መጠበቅ እንደሚኖርበትም መጠቆማቸው ነው ኢዚያ የዘገበው በቃታን ያይ ነሲخ ፈልደን ወሸደ ተዳራልሃን ወሶ ቺሪዮ እንታ ወሐድ አፍሲሰን ወደማንቲን ዒድ ወናክሰን ኢላሂ ዒድ ዒዲዳ አይኑ ጋርሲ አህመድ ረብ የብርዋቆ እንዳሳለህ ወበሰንቲ ሰላም አለይኩም ወራህመቱላሂ ወበረካቱ እንደዚሁ በባህር ዳር 1444ኛ የዳላ ደሃ አረፋ በዓል በድምቀት ተከብሯል ባሉ በሶላትና እንደዚሁም በተለያዩ ሃይማኖታዊ ስነ ስርዓቶች ነው የተከበረው ከስፍራው ራሄል ፍሬው አንድ ሺህ 444ኛው የኢድሃል አድሃ አረፋ በዓል በዚህ በባህር ዳር ስቴዲየም በድምቀት ተከብሯል በበዓሉ ላይ የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ድረሳሉን ጨምሮ የሃይማኖት አባቶችና የእምነቱ ተከታዮች በተገኙበት በዚህ በታላቁ ስቴዲየም በድምቀት ተከብሯል እንግዲህ የኢድሃል አድሃ በዓል ዋና ሃይማኖታዊ ትርጓሜው ምንድነው በዚህ ቀንስ ምን ተግባራት ይከናወናሉ ስንል እዚህ አጠገቤ እንግዳ ጋብዣለሁኝ እንግዳችን ዶክተር ሸህ መሐመድ ከማል ናቸው በሰላም በር መስጊድ የዳዋ ዘርፍ ሐላፊ ናቸው እንኳን አደረሰዎት እንግዳይ ስለሆኑ እጅግ አመሰግናለሁ በኢዳህል አድሃ በዛሬው ዕለት የሚተገበሩ ተግባራት ምንድናቸው ሃይማኖታዊ አስተምሮስ ምንድነው ከሚለው ጀምር ነበዝን ቀን የሚተገበሩት ነገሮች አወሉ ማነብደው ቢሆን ሶሊላሉ ነብዩ ሰለላሁ መጀመሪያ የሶላት ስነ ስርዓት ነው የሚካሄደው እሱን አሁን ፈጽመናል የሚቀጥለው ደግሞ እንግዲህ የማረድ አርዶ ያንን እንግዲህ ለሶስት ከፈልና ግማሹ ለባልተቤቱ ግማሹ ደግሞ ለጓደኞቹና ለሚመጣ እንግዳ ይሆናል ደግሞ አንድ ሶስተኛው ደግሞ ለመሳኪኖች በይህ መልክ አርጎ ሰውየው ያንን ነገር አዘጋጅቶ ደስታው የብቸኝነት ሳይሆን የሁሉም እንዲሆን ነው እንግዲህ ይሄ የታሙ ሰዎች ትላልቅ ሽማግሌዎች ታሙ በቤት የሚቀመጡ ሰዎችን ሁሉ በእስር ቤት ያሉትን ወንድሞቻችን እህቶቻችን በውጭ ሀገር ያለውን ሁሉ በዱዓም እያስታወስን የምንወሉበት የደስታ ቀን ነው ያ ካልሆነ ደስታው ሙሉ ሊሆን ስለማይችል ማለት ነው ማረክ እጅጋ መሰከረ እሺ አላህ ይባርክ የኢዳል አድሃ አረፋ በዓል ህዝበ ሙስሊሙ በታላቅ ድምቀት እያከበረው ነው የሚገኘው በዓሉን ሲከበር ደግሞ መደጋገፍ መረዳዳት ከሃይማኖት ከየትኛውም መለያ በሌለው መልኩ ሊተገበር የሚገባ እንደሆነ እንግዲህ የእለቱ የሃይማኖት አባቶች መልእክት አስተላልፈዋል በዓሉ ይሄንን ነው የሚመስለው ኢድ ሙባረክ አመሰግናለሁ አንድ ሺ 444ኛው የኢድ አል አድሃ አረፋ በዓል በመቀለ ከተማም ተከብሯል በበዓሉ ላይ የተገኙት የትግራይ ክልል ጊዜያዊ አስተዳደር ሰመስተዳደር ጌታቸው ረዳ ባስተላለፉት መልእክት ሙስሊሙ ህብረተሰብ ያለው የመተጋገዝ ባህል ይበልጥ መጠናከር አለበት በአካባቢያችን ያሉት ተፈናቃይ ወገኖችን ለማገዝ ያረጋቸው ያለው በጎ ተግባር አሁንም ተጠናክሮ መቀጠል አለበት ሲሉ ርዕሰ መስተዳድሩ አስገንዝቧል የትግራይ ክልል ከፍተኛ ምክር ቤት ኃላፊ ሐጂ አደም አብዱል ቃድር በበኩላቸው በተፈጠረው ሰላም ባሉን ተረጋግተን በመቀለ ማክበር ይችላል ብለዋል ዘገባው የኢዚያ ነው እንደዚሁ በቦንጋም 1444ኛው የኢድ አል አድሃ አረፋ በዓል በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሯል
ያለው ለሌለው በማካፈልና በማገዝ የፈጣሪውን ትዛዝ የሚፈጽምበት በዓል መሆኑን የቦንጋ ከተማ እስልምና ጉዳዮች ምክር ቤት ዋና ጻፊ አብዱራዛቅ ሳሌ ተናግሯል። የቦንጋ ከተማ ከንቲባ ስማማ አደመ የኢድ አል አድሃ አረፋ በዓል የእስልምና እምነት ተከታዩ ዘንድ ትልቅ ስፍራ ተሰጥቶት በሃይማኖታዊ ጨዋነት የሚከበር በዓል እንደሆነም ገልጸዋል። መረጃው የካፋ ዞን የመንግስት ኮሙኒኬሽን ጉዳዮች መምሪያ ነው። በተመሳሳይ በጅማ ከተማም 1444ኛው የኢድ አል አድሃ አረፋ በዓል በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሯል። ያለው ለሌለው በማካፈል በመረዳዳትና በመተጋገዝ ይህንን ማህበራዊ መስተጋብር በማስቀጠል እንደዚሁም የፈጣሪን ትዕዛዝ የሚፈጸምበት በዓል በመሆኑ ይህንኑ ታሳቢ በማድረግ ነው መከበር ያለበት ብለዋል የጅማ ከተማ የእስልምና እምነት ተከታዮች የበዓሉ ታዳሚዎች። የኢድ አልአድሃ አረፋ በዓል ህዝበ ሙስሊሙ በመረዳዳትና እርስ በርስ በመጠያየቅ ሊያሳልፍ ይገባል ሲል የቢላል ሀበሺ ማዕከል ገለጸ። ድርጅቱ የ1444ኛውን የኢድ አልአድሃ አረፋ በዓልን ምክንያት አድርጎም 5.6 ሚሊዮን ብር ወጪ እርድ ፈጽሞ ለ1400 ወገኖች አከፋፍሏል። ትዕግስቱ ቡቼ ተከታትሎታል። አላሁ አክበር። የቢላሉል ሀበሺ ማዕከል በዓሉን ምክንያት በማድረግ ለ1400 አቅመ ደካሞች የበዓል እርድ ፈጽሞ አከፋፍሏል። ቢላል ሀበሺ እኔ ምንም ከፍለው የለኝም። አላህ ኸይር ስራው ይክፈለው። አንድ ኪሎ ስጋ እንኳን መግዛት የሚያቅተው አላሁን አላህ ያረዘቀው ሰው ዛሬውኑ ይህን ሰደቃ ለሚያቀርቡ ሰዎች እድሜና ጤና። በእኔ አፍ ማለት ነው፣ በእኔ ቃላት የዚህ ቢላል ሀበሺ ወላሂ ነው የሚላቸው። ሀቅ ለአላህ ነው፣ መናገር አልችልም። የቢላሉል ሀበሺ ማዕከል 5.6 ሚሊዮን ብር በላይ ወጪ በማውጣት ለ1400 ወገኖች ድጋፍ ማድረጉን የማዕከሉ አስተባባሪ ኑር አህመድ አደም ተናግረዋል። ዛሬ አሁን በዓሉን በማስመልከት የአረፋን በዓል በማስመልከት ለ1400 በላይ ለሚሆኑ ሰዎች ወደ 5.6 ሚሊዮን ብር በሚፈጅ በሬዎችን፣ በጎችን፣ የተለያዩ ነገሮችን አንድ ላይ በማድረግ ለአቅም ለሌላቸው ቤተሰቦች የማገዝ ስራዎችን ይሰራል። በዓሉን የተቸገሩ ወገኖችን በመጠየቅ በመተሳሰብ እና በመተጋገዝ ማሳለፍ ያስፈልጋል ሲሉም የማዕከሉ አስተባባሪና የእምነቱ አባቶች ጥሪ አቅርበዋል። እንደዚህ አይነት በዓሎች ባሉ ሰዓት ላይ ቤታቸው ላይ ምንም አይነት የሚበላ ነገር ሳይኖራቸው እያሳለፉ ያሉ ማህበረሰቦች አሉ። ሁሉም ጋር መድረስ መቻል አለብን። በተቻለ መጠን አንድ ያለንን ነገር አካፍለን ለሰዎች የማብላት ባህል ቢኖረንም ያን ሊሰፋ ይገባል። ይህ በዓል እንግዲህ ሁሉም የሚተሳሰብበት፣ ሁሉም የሚረዳዳበት በዓል ነው። እንደዚሁ ሁሉም ቢተባበርበት በጣም የተወደደ ነው፣ የተፈለገ አላህ ዘንድ የተወደደ ነው እና ሁላችንም በዚህ ነገር ላይ እንድንተባበርበት አደራ ማለት እናስባለሁ። በድሬዳዋ ከተማም የኢድ አል አድሃ አረፋ በዓል በደማቅ ስነስርዓት ተከብሯል። የድሬዳዋ እስልምና ጉዳይ ትምህርትና ዳዕዋ ዘርፍ ኃላፊ ሼክ መሐመድ ኑር አህመድ በዓሉን በፍቅርና በመተጋገዝ ማሳለፍ ይገባል ብለዋል። የድሬዳዋ ከተማ የመንግስት ኮሚኒኬሽን ቢሮ እንደዘገበው በበዓል አከባበሩ ላይ የተገኙት የድሬዳዋ ከተማ አስተዳደር ከንቲባ ከድር ጀዋር ህዝበ ሙስሊሙ በዓሉን ሲያከብር የተቸገሩ ወገኖችን በመርዳትና ሃይማኖታዊ ትዕዛዝ የሆነውን ሰላም በመጠበቅ መሆን አለበት ነው ያሉት። እስላም ማለት ሰላም ማለት ነው። ሰላሙን ለማረጋገጥ ደግሞ የሁላችንን ኃላፊነትና ድርሻ ስላለብን አላህ ከተማችንን ከየትኛውም ቦታ ላይ ሰላም በማድረግ ሰላምን ደግሞ ሁላችንን በጸጋ ፈጣሪያችን ማመስገን አለብን። ዲናችን ከዚህ የበለጠ ህይወት ሰጥተህ ዲኑን ለማስቀጠል የሚደረገው ነገር ሁሉ የሙስሊሙም ትዕዛዝም ስለሆነ ሁላችንም ስንመለስ ቤቱ ውስጥ ደምን ማፍሰስ ማይፈልግ ሰው የለም በጋርዶ። ይህንን ደግሞ ለየቲሞች፣ ለድሃዎች ሁላችንም በተቻለ መጠን ብናከፋፍልና ብናግዛቸው ይሻላል። የኢድ አል አድሃ አረፋን በዓል ስናከብር የተፈናቀሉ ዜጎችን በማገዝና መልሰው እንዲቋቋሙ በመደገፍ ሊሆን እንደሚገባ ተጠቆመ። የኢድ አል አድሃ አረፋ በዓል በሐረሪ ክልል ተከብሯል። በዓሉ የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪን ጨምሮ የእስልምና ሃይማኖት አባቶች እንዲሁም የእምነቱ ተከታዮች በተገኙበት ነው የተከበረው። ሪፖርተራችን ቴዎድሮስ ታደሰ እንደዘገበው የሐረሪ ክልል የታላቁ መስጂድ ኢማም ሼክ ሙክታር ሙባረክ ህዝበ ሙስሊሙ በዓሉን ሲያከብር በመደጋገፍና በተለይም የተፈናቀሉ ዜጎችን በመርዳት ሊሆን እንደሚገባም አሳስበዋል። Allahumma labbaik labbaik la ilaha illa anta
يقبرنا فاينانسن بماكرن قدمن زمناي مرتمانتن يقطعطلن يارسو ادرو نورو بماكز ما ساو بغزي تارسو وقت تطبقوا ازمرا اندي سبسب دجن كاند كفله زمن بلاي بتشاغرو غزواچ ارشاون ديزمن اندستري اندسفافا لا هاجراچن والتا لهونو سراوچ ماغري ለብረካቶች ይስራድል ይፈጠር ከታታሪዎችና ከጠንካራዎች ከሆነ 115 አመታትን ይዘልቅ አሁንም ባብሮነት ወደፊት የኢትዮጵያ ልማት ባንክ የልማት አጋሩ አንድ ሺ 444ኛው የዳላዳ አረፋ በዓል እየተከበረ ነው። ዜናዎቻችንም በዚህ ላይ አትኩረው ቀጥለዋል። ይህንን በዓል በጎራጌ ማህበረሰብ ዘንድ በመሰባሰብና በጋራ የሚከበር በዓል እንደሆነ ይታወቃል። አረፋ የተጠፋፉና የተነፋፈቁ ወዳጅ ዘመዶችን የሚያገናኝ በመሆኑም በጉጉት የሚጠበቅ በዓል ነው በጎራጌ ማህበረሰብ ዘንድ። ሪፖርተራችን ቶክ ሮች ታዲያ ወደዛው አቀንቶ የሚያስቃኝናለው ሱናውን እንከታተለው። ቹ እብሪዘት አብዱል ዋብ ያረፋ ባለ ለማክበር በጉራጌ ዞን ኤኖር ኤነር ማገር ወረዳ ተገኝታለች። ብዙ ቤተሰብ የሚገኝበት በአረፋ ነው። በዚች አረፋ ነው አዲስ አበባም ያለው ሌላ ሌላ ቦታም ያለ ልጆችም ካለ ዘመድም ካለ የጎረቤትም ዘመድ አዝማድም ክርስቲያንም ሙስሊምም ተቀላቅሎ በቃ መንተን መገናኘት መወያየት መብላት መጠጣት የሚጀምርበት ዛሬ ነው። ይአረፋ ባል በያቅጣጫ የተፈተኑ ቤተሰቦችንም በማገናኘት ማብራይ ግንኙነትንም ያጠናክራል። አንዱ ለት የሚያረጋው የበዚህ በዓል ጊዜ ውስጥ ከየትኛው ማካቢ ያለ በአገር ውስጥም በውጭም ያለ በሙሉ ወደ ቤተሰቡ ወደ ገጠር መጥቶ ከቤተሰቡ ጋራ በጋራ የሚያከብረው ነው። በዚህ በመስቀልና በአረፋ በዓል ጉራጌ ሆኖ ዞሮ ማህበረሰብ ሆኖ ግን እዛ የሚቀር ብዙ አታገኝምና በአብዛኛው ሰው ከነቤተሰቡ ጭምር መጥቶ የተወለደበት ያደገበት አካባቢ ማህበረሰብ ጋራ ከቤተሰቡ ጋራ በአመት አንድ የሚያከብረው በዓል ስለሆነ ልዩ የሚያረጋው አንደኛ ሙሉ ቤተሰብ በሙሉ ውጪ ያገር ውስጥም ያለው በጋራ የሚያከብረው በዓል ነው። ያንን ባህሉ እሴቱን ጠብቆ መቀጠል አለበት አዲሱ ትውልድ ማለት ነው። ህዝብን ከህዝብ የሚያስተሳስሩ በዓላት ለቱሪዝም እድገት አስተዋጽኦ እንዳላቸው የተናገሩት ደግሞ የደቡብ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ አቡቶ አኒቶ ናቸው። እነዚህ በዓላት በተለይ አረፋ በዓል አሁን በርካታ የአካባቢ ተወላጆች የረሰቡ ዘወሎች ወደ አካባቢ የሚመለሱ ናቸው። ከተካሉበት ከተላልቅ ከተሞች ወደ አካባቢ ይመለሳሉ። አብረስ ጓራ አብሮ ያከብራሉ። ይህ ማለት የሀገር ውስጥ ቱሪዝምን በጣም የሚያጠናክር በዓል ነው። በጉራጌ ዞን በየአመቱ የሚከበረው ያረፋ በዓል ከአይማኖታዊ ይዘቱ ባሻገር ባህላዊ እሴቱን በጠበቀ መልኩ እንዲከበር እየተሰራ ነው። ለኢቲቪ ዘገባ ቶክሮች ከጉራጌ ዞን። በቤኒሻንጉል ጉሙዝ ክልል አሶሳም 1444ኛው የኢዳላዳ አረፋ በዓል በደማቁ ተከብሯል። በዓሉ በሶላትና በተለያዩ ሃይማኖታዊ ስነ ስርዓቶች እየተከበረው የቤኒሻንጉል ጉሙዝ ክልል እስልምና ጉዳዮች ምክር ቤት ኃላፊ ተወካሽ ኡመር ሐጂ ኑር በዓሉ ደስታን ለሌሎች በማካፈል የሚገለጽበት መሆኑን ተናግሯል። ሪፖርተራችን ጀማል አህመድ እንደዘገበው በበዓሉ ላይ ተካፈሉት የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻርሊ ሐሰን ህዝበ ሙስሊሙ ከመቼውም ጊዜ በበለጠ አንድነቱን ለማጠናከር ያሳየውን ጥረት አድንቀዋል። በሁሉ መቅጣጫ የተጣሉ ካሉ ሳይጠያየቁ የቀሩ ሰዎች ካሉ አንድ ላይ ተሰብስቦ የሚታረቁበትና አንድ ላይ ተሰብስቦ በጋራ የሚበሉበት በዓልም ስለሆነ በዓሉ አሁን ከባለፈው ኢደል ፍጥራ ጀምሮ አሶሳ ላይም ሌሎችን በክልሉ የምንሰገድበት ቦታ የተለያየ ቦታ ነበረ። ግን በተደረገው የመጅሊሱን ባደረገው ጥረት መንግስትን ባደረገው ጥረት በዛ አግባብ ሙስሊም ማህበረሰብ በሙሉ አንድ ላይ እየሰገዱ ያሉበት ሁኔታ ነው ያለ። ይሄ ራሱ በራሱ የሰላም ምልክት ነው። እንደዚሁ በአፋር ክልልም 1444ኛው የኢዳላዳ አረፋ በዓል በሶላትና በሌሎች ሃይማኖታዊ ስነ ስርዓቶች ተከብሯል። ሪፖርተራችን አሊ ሚርሃ ሙሳ የበዓሉ ታዳሚዎችን አነጋግሯል። እንዲህ ብለዋል።
እንደ አፋር ደግሞ ብዙ ችግሮች ያሳለፍንበት ባሎቻቸው የሞቱባቸው ሴቶች የበዛበት አባቶቻቸው የሞተባቸው ደግሞ እንዲሁም ልጆች የበዛበት ስለሆነ እነዚህ ልጆች ጋር እነዚህ ባሎቻቸው የሞቱባቸው ሴቶችና አባት የሌላቸው ልጆች ጋር በተለየ መልኩ በደስታ እነሱን አስደስተን ለየት ያለ የአረፋ ዒድ እንደሚያደርጉ ተስፋ አደርጋለሁ። ሙስሊም የሚረዳዳበት ያለውን የሚካፈልበት እያንዳንዱ ራሱ ቤት ያለው ሌላ ቤት ጎረቤቱ የሚያካፍልበትና እጃቸው አጭር ለሆነ ወይ ሰደቃን በማብዛት የዛሬው ዕለት ማሳለፍ አለብን የሚለው ነው ብለው በየአካባቢው ያሉት አለመግባባቶችና ግጭቶችን በሰላማዊ መንገድ ፈተን ሁሉም ጎረቤቱን የሚዘይርበት የሚጠያየቅበት እንዲሁም ደግሞ ማህበረሰቡ ያለውን ችግር አብሮ ያሉት እንዲበጥላይ እጃቸው ትንሽ አቅም የሌላቸውን አቀውስነት ያለባቸውን ዜጎች በማስተዋወስና በመርዳት በአሉ ማስተላለፍ አለብን። ይህ በእንዲህ እንዳለ የኢድ አላዳሃ አረፋ በዓል የሶላቱ ስነ ስርዓት በሰላም መጠናቀቁን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። ህዝበ ሙስሊሙ ስነ ስርዓቱ በሰላም እንዲጠናቀቅ የከተማዋ ነዋሪ ከጸጥታ አካላት ጋር በመሆን ላበረከቱ አስተዋጽኦም የጸጥታና የደህንነት የጋራ ግብረ ኃይሉ ምስጋናውን አቅርቧል። የውጭ ዜናችንም በባሉ ላይ ነው የሚያተኩረው። የኢድ አላድሃ አረፋ በዓል በተለያዩ ሀገራት እየተከበረ ነው። በሳዑዲ አረቢያ መካ ከ2.5 ሚሊዮን በላይ ሙስሊሞች በዓሉን ታድመውታል። ሰይፉ ገብረ ጻድቅ። የኮቪድ-19 ኮሮና ቫይረስን መከሰት ተከትሎ የጉዞ እገዳን ገቢራይ ካደረጉ ሀገራት አንዷ ሳዑዲ አረቢያ ስትሆን በፈረንጆቹ 2020 የሐጂ ተጓዦችን ቁጥር በ10 ሺህ ስትገድብ ዘንድሮ ግን 2.5 ሚሊዮን ሙስሊሞች ናቸው በሐጁ ጉዞ ላይ እንዲሳተፉ የፈቀደችው። ወደ መካ ካዕባ የሚደረገው የሐጂ ጉዞ ከእስልምና ሃይማኖት አምስት ምሰሶዎች አንዱ ነው። ህዝበ ሙስሊሙም በህይወት ዘመኑ አቅሙ ከፈቀደ ቢያንስ አንድ ጊዜ ሐጂ ማድረግ ይጠበቅበታል። ማንኛውም ሙስሊም በዚህ ሐጅ ጉዞ መሳተፍና ታላቁ መስጊድ መታደም ይጠበቅበት። ተስፋ አደርጋለሁ ሁሉም የሐጅ ጉዞውን በሰላም ይፈጽማል ብዬ። ይህን ይፈቀደልን አላህ ነው በዚያ ምልኮትን እንድንፈጽም። በሳውዲ አረቢያ ያለው የሙቀት መጠን 45 ዲግሪ ሲሆን በዚህ አስቸጋሪ የአየር ሁኔታ ውስጥ ነው ይህ ሃይማኖታዊ ስነ ስርዓት እየተካሄደ ያለው። የሳውዲ አረቢያ የሐጅና ዑምራ ሚኒስቴር መረጃ እንደሚያሳየው ለሃይማኖታዊ ስነ ስርዓት ታዳሚዎቹ ከ32000 የሚልቁ የጤና ባለሙያዎች ተሰማርተዋል። በሺዎች የሚቆጠሩ አምቡላንሶችም ተዘጋጅተዋል። የሐጂ ጉዞ የተጀመረው ባለፈው እሁድ ነው። የዘንድሮውን ሐጂ ለየት ከሚያደርጉት አንዱ ከፈረንጆቹ 2016 አንስቶ ወደ ሳውዲ የቀጥታ በረራ ክልከላ ከተጣለባት የመን ወደ መካ በርካታ ሙስሊሞች መምጣታቸው ነው። ከሰሜን ምዕራብ ሶሪያ ደግሞ ወደ መካ የመጡት በቱርክ ድንበርን አቋርጦ ነው። ኢትዮጵያን ጨምሮ ከ160 ሀገራት ነው ይህን ታላቅ ሃይማኖታዊ ስነ ስርዓት ለማክበር ህዝበ ሙስሊሙ ወደ ሳውዲ መካ የመጣው። የሐጂ ተጓዦች የመጨረሻ መዳረሻቸውም ነቢዩ መሐመድ ለመጨረሻ ጊዜ ባስተማሩባት የአረፋ ተራራ ላይ ነው። አጠቃላይ የኢትዮጵያ እውነትን የኢትዮጵያ ብዛነት ከማንጸባረቅ አንጻር ያቁን እየለፋ ነው። አሁን እንደዚህ አይነት ኮምፕሌክስ በመገንባት ጀምሯል። ግን እዚህ ላይ መቆም የለብን። የሕዝብ ተወካዮች ምክር ቤትና የኢትዮጵያ ቴሌቪዥን፣ የኢትዮጵያ ሬዲዮ ለሀገር ከሰጠው አገልግሎት አንጻር ጥሩ ልምድ አለውና እሱ ልምድ ይዞ መሄድ መቀጠል ያለበት የኢትዮጵያን ታሪክ የኢትዮጵያን ራዕይ ለኢትዮጵያ ሕዝብ ብቻ ሳይሆን ለዓለም ለመሸጥ ምን ያህል ቁርጠኛ እንደሆነ ነው ይሄ የሚያሳየው። ማለት መረጃን የሚያገኝበት መረጃን የሚሰጥበት በትክክለኛ የኢትዮጵያን ጥቅም በሚያስከብር መልኩ መሄድ የሚችልበት ላይ ራስን ማዘጋጀት ያስፈልጋል። በጣም በሚገርም ሁኔታ የአገሪቱ ላይ የሚከሰቱ ዋና ዋና ነገሮችን በቀጥታ ያስተላልፍ። ይሄ ሚዲያም በአፍሪካ ላይ የሚኖረን በዓለም ላይ የሚኖረንን አቅም በሚያጎለበት መልኩ ራሱን ማዘጋጀት አለበት። ማለት የኢትዮጵያን ስም ይዞ የተነሳ ሚዲያ እውነትም ኢትዮጵያን መስሎ መስራት አለበት። ኢቢሲ ሁልጊዜም ፓዮነር መሆን አለበት፣ መቅደም አለበት። ከበዓሉ ውጪ ወደ ያዝነው ዜና ነው የምናልፈው።
ኢትዮ ቴሌኮም እና የኢትዮጵያ ንግድ ባንክ በጋራ አራት የተለያዩ የፋይናንስ አገልግሎቶችን ይፋ አደረጉ። አገልግሎቶቹ ደንበኞች በቀላሉ የቁጠባና የብድር አገልግሎት እንዲያገኙ የሚያግዙ ናቸው። አባዲ ወይናይ። ኢትዮ ቴሌኮም እና የኢትዮጵያ ንግድ ባንክ በጋራ በመሆን ነው በወለድና ከወለድ ነጻ የቁጠባ አገልግሎት የሆነው ስንቅን ጨምሮ እንደ ራስ ድልድይና አድራሽ የተሰኙ የብድር አገልግሎቶችን ይፋ ያደረጉት። አንዱ ቁጠባ ነው። ሌሎቹ የብድር አገልግሎቶች ናቸው። ማይክሮ ክሬዲት ሰርቪስ 3 አገልግሎቶች ተዘጋጅተዋል። እንደራስ፣ አድራሽና ድልድይ። እንደራስ ቀደም ኢንዲቪጁዋል ስለተባሉት፣ አድራሽ ደግሞ ወደ ደሞዝ መክፈያ የሚያደርስ ነው፣ ለደሞዝተኞች ማለት ነው። ኤጀንትና መርቻንቶች ደግሞ ድልድይ፣ ያው ካፒታል ሾርቴጅ ሲያጋጥም ለመሻገር የሚጠቅሙ ድልድይ ነው ማለት ነው። የፋይናንስ አገልግሎቶቹን ነጋዴዎች፣ የግልና የመንግስት ሰራተኞችን ጨምሮ ማንኛውም ግለሰብ መጠቀም እንደሚችልም አቤሳኖ ተናግረዋል። የምናቀርበው አገልግሎት ትኩረት የሚያደርገው ማንን ነው ብንል፣ አንደኛ ማናቸውም ግለሰቦች ናቸው። ኤጀንትና መርቻንት በጣም ቁልፎቹ እነኚህ ናቸው። እነኚህ የኢትዮጵያን የወደፊት እድገት ይወስናሉ ብለን እናስባቸው ናቸው። ሌሎች ደግሞ ሰራተኞች ናቸው። እዛ ኢንዲቪጁዋል ጋር ይገባሉ፣ ግን ትንሽ የተለየ አገልግሎት ለነሱ ስለተበጀ ነው ለብቻ ተለይተው ሰራተኞች የተባሉት። ደሞዛቸውን መሰረት ያደረገ አገልግሎት ስለሚቀርብላቸው ነው። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ በበኩላቸው በአንድ ዓመት ጊዜ ውስጥም በርካታ ደንበኞች እነዚህን የፋይናንስ አገልግሎቶች ይጠቀማሉ ተብሎ እንደሚጠበቅ ገልጸዋል። በአንድ ዓመት ውስጥ እስከ 6 ሚሊዮን ደንበኛ ድረስ ይህንን አገልግሎት ያገኛል ብለን እናስባለን ማለት ነው። ጥቃቅን ብድሮች እስከ 12.6 ቢሊዮን ድረስ በዓመት ውስጥ እናበድራለን ብለን ተንብየናል ወይም ፎርካስት አድርገናል። እንደዚሁም ሴቪንግ ሞቢላይዜሽናችን ደግሞ በዚሁ አገልግሎት አማካኝነት በስንቅ አማካኝነት 9.1 ቢሊዮን ድረስ በአንድ ዓመት ውስጥ ሞቢላይዝ እናደርጋለን ብለን እናስባለን በጋራ ማለት ነው። እነዚህ የፋይናንስ አገልግሎቶች በቴሌብር አማካኝነት የሚሰሩ መሆናቸውም ተጠቅሰዋል። ለመላ የእስልምና እምነት ተከታዮች መልካም የኢድ አላዳ አረፋ በዓል ኢድ ሙባረክ እያለን ከኢትዮጵያ ቴሌቪዥን የምሽቱን ዜና በዚሁ አጠናቀቅን። ተመስገን በየነ ነኝ። በሰላም አምሹ።